ሰላት ለተለፍ ስለዚህ ከዛሬ በፊት ለክላስ ላይ ዘመናዊነት ምንድነው? የዘመናዊነት ዲስኩር ካንድ ማህበረሰብ የግለሰብ ነጻነት እና አንድ ማህበረሰብ ደግሞ በአጠቃላይ ምክንያታዊ በሆነ መንገድ እና በህልና ብሮት ለተመርኩዞ ራስን ነጻ ለማውጣት ከመከረበት ጎዳናና ሂደት ጋር ምን አይነት ግንኙነት አለ የሚሉ አንዳንድ ጥያቄዎችን አንስተናል። ዛሬ ደግሞ ወደ ኢትዮጵያ ውስጥ መተን የኢትዮጵያ ዘመናዊነት ዲስኩር መሰረቱ ምንድነው? አንዳንድ ያልተመለሱ ጥያቄዎች ምንድናቸው? ከዛ በተጨማሪም ደግሞ ለዘመናዊነት ዲስኩር አንዳንድ ነገሮችን ያበረከቱ ፈላስፎችና አሳቢዎች እነማን ናቸው የሚለው አንዳንድ ነገር ለማየት እንሞክራለን ማለት ነው። ስለዚህ መጀመሪያ ላይ ማንሳት ያለብን ነገር ስለ ኢትዮጵያ ዘመናዊነት ፕሮጀክት በሚናሰብበት ጊዜ መቼ ተጀመረ? የኢትዮጵያ ዘመናዊነት ፕሮጀክት የተለያዩ ገጽታዎች ምን ይመስላሉ? የኢትዮጵያ ዘመናዊነት ፕሮጀክት ገደቦች ምንድናቸው? ተቃርኖዎች ምንድናቸው? የሚሉ ጥያቄዎች በተፈጥሯቸው አከራካሪ እንደሆኑ ማየት እንችላለን። እዚህ ጋር የኢትዮጵያ ዘመናዊነት ፕሮጀክትን ምንነትና ተፈጥሮ እንድንረዳ ከሚያስችሉን የተለያዩ ፈላስፎችና የታሪክ አዋቂዎች ምሁራኖች መካከል የጳውሎስ ሚልኪያስን፣ የፕሮፌሰር አንድሪያስ እሸቴን፣ የመሳይ ከበደ፣ የባህሩ ዘውዴን እና ከፕሮፌሰር መስፍን ጋር በተገናኘ ሀሳብ ጋር በተገናኘ አንዳንድ ነገሮችን እንደ መነሻ ለማንሳት ሞክራለሁ። መጀመሪያ ላይ ፕሮፌሰር ጳውሎስ ሚልኪያስ እንደሚያሳዩን ከሆነ የኢትዮጵያ የዘመናዊነት ፕሮጀክት እሳቤና መሰረቶችን በዘመናዊነትና በባህል በትራዲሽን እና በሞደርኒቲ መካከል ባለው ግጭትና ተቃርኖ ወይም ደግሞ አንታጎኒዝም ላይ ተመርኩዘን ማየት እንችላለን ብለው ያስቡ ነበር። ስለዚህ ፕሮፌሰር ጳውሎስ እንደሚያሳዩን ከሆነ ዘመናዊነት ወይም ደግሞ ሞደርኒቲ የሚለውን ኮንሴፕት ወደ ኢትዮጵያ በምናመጣበት ጊዜ የዘመናዊነትን ሀሳብ ለመረዳት አንድ መጠቀም የምንችለው ሀሳብ ዘመናዊ ስልጣኔ የሚለው ሀሳብ ነው። ስለዚህ ዘመናዊ ስልጣኔ የሚለውን ሀሳብ ደግሞ ዲፋይን በሚያደርጉልን ጊዜ ዘመናዊ ስልጣኔ ማለት ዘመናዊ ተቋማት፣ ዘመናዊ ትምህርት ቤቶች እና የዘመናዊ የፖለቲካ አስተሳሰብ ኢትዮጵያ ውስጥ የመጣበትን ሂደት ያሳያል ይሉናል ማለት ነው። ስለዚህ ዘመናዊ ማለት አገሪቷ ትከተል የነበረውን ፊውዳል የሆነ ስርዓት ትተን አዲስ ወደሆነ ስርዓት፣ የዜጎች መብት ወደሚከበርበት ስርዓት ሽግግር ያደረግንበት መንገድ፣ በፖለቲካ ኢኮኖሚ አንጻር በምናይበት ጊዜ ደግሞ ዘመናዊነት ማለት አግራሪያን ከሆነ ወይም ደግሞ በአግሪካልቸር ላይ ከተመረኮዘ ኢኮኖሚ ወደ ከተሞች መስፋፋት፣ ወደ ግለሰብ ነፃነትና ወደ ሳይንስና ወደ ቴክኖሎጂ እድገት ያደረገነው ሽግግር እንደሆነ ይነግሩናል ማለት ነው። ስለዚህ በአጠቃላይ ስናየው እንደ ፕሮፌሰር ጳውሎስ ከሆነ ዘመናዊነትን በኢትዮጵያ ውስጥ ለመረዳት በባህልና በዘመናዊነት መካከል ያለውን ተቃርኖ ወይም ደግሞ ግጭት መረዳት እንዳለብን ይነግሩናል ማለት ነው። ሌላ ከዘመናዊነት ጋር በተገናኘ አሁንም ተጨማሪ ሀሳብ ለማዳበር የሞከሩት ፕሮፌሰር አንድሪያስ እሸቴ ናቸው። እንደ ፕሮፌሰር አንድሪያስ እሸቴ ከሆነ ደግሞ የኢትዮጵያ ዘመናዊነት መሰረት ምንድን ነው? ወይም ደግሞ ኦሪጂኑ ምንድን ነው? ፕሪከርሰርስ እነማን ናቸው? ወይም ደግሞ በግለሰብ ነፃነት ላይ ተመረኮዘ የህሊና አብርሆት እንዲዳብር ያደረጉ የኢትዮጵያ የዘመናዊነት ዲስኩር መሰረት እነማን ናቸው ስንል ብዙ መሰረቶችን ሊያሳዩን ይሞክራሉ። በአንድ በኩል ደቂቀ እስጢፋኖስ ውስጥ የምናገኘውን በሃይማኖትና በዓለማዊ ህይወት መካከል ያለውን ክርክር እና ዩቶፒያን የሆነ አስተሳሰብ የዘመናዊነት ዲስኩር አንድ መሰረት ነው ብለው ያስባሉ። ሁለተኛ ላይ ደግሞ በዘመናዊ ኢትዮጵያ ፍልስፍና ውስጥ የዳበረው በዘርዓ ያዕቆብ እና በወልደ ሕይወት የተጻፉት የሀተታ ስራዎች ሌላ የዘመናዊነት መሰረት ነው ይላሉ። በአስተዳደር ደረጃ ደግሞ አጼ ቴዎድሮስ ለማስተዋወቅ የሞከሩት ዘመናዊ የሆነ የመንግስትና የአስተዳደር ስርዓት ሌላ የዘመናዊነት መሰረት እንደሆነ ይነግሩናል ማለት ነው። ስለዚህ የኢትዮጵያን የዘመናዊነት መሰረቶች ወይም ደግሞ ፕሪከርሰርስ ካሳዩን በኋላ ፕሮፌሰር አንድሪያስ እሸቴ እንደሚነግሩን ከሆነ የዘመናዊነት ዲስኩር በኢትዮጵያ ውስጥ ሁለት ዋና ዋና ባህሪያት አሉት፣ ወይም ደግሞ ሁለት ፋዞች አሉት፣ መገለጫዎች አሉት። የመጀመሪያው በተማሪዎች ንቅናቄ የተጀመረው የኢትዮጵያ የዘመናዊነት ዲስኩር ነው። ሁለተኛ ላይ ደግሞ ሞደርኒዝም ነው ደግሞ ወይም ደግሞ የስነ ጥበብ ትችት እንደሆነ ይነግሩናል። ቤዚካሊ ስቱደንት ሙቭመንት ወይም ደግሞ የተማሪዎች ንቅናቄ በማርክሲስት ፍልስፍና ወይም ደግሞ ፊሎሶፊ ላይ የተመረኮዘ ሲሆን ማርክሲዝም ውስጥ ባላቸውና በሌላቸው መካከል ያለውን የመደብ ግጭት በዝባዥና ተበዝባዥ በሚል ዲስኩር ላይ ተመርኩዞ የኢትዮጵያን የዘመናዊነት ፕሮጀክት አንድ መሰረት እንደሆነ ማየት እንችላለን ማለት ነው። ሁለተኛ ላይ ደግሞ በተለያዩ የስነ ጥበብ ስራዎች ውስጥ ያለውን ነባራዊ ሁኔታ ለመተቸትና የተሻለ ዓለም ደግሞ ለመፍጠር የሞከሩ የተለያዩ የስነ ጥበብ ስራዎች ወይም ደግሞ ሞደርኒስት ሙቭመንቶች ሌላ የዘመናዊነት መሰረት እንደሆነ ይነግሩናል ማለት ነው። ምንም እንኳን የተማሪዎች ንቅናቄ ወይም ስቱደንት ሙቭመንት የኢትዮጵያ የዘመናዊነት ዲስኩር አንድ መሰረት እንደሆነ ቢነግሩንም ከዚህ በተቃራኒ ደግሞ ሌላ ኢትዮጵያዊ ፈላስፋ ፕሮፌሰር መሳይ ከበደ ካልቸራል ዲስሎኬሽን፣ ሰርቫይቫል እና ሞደርናይዜሽን በመሳሰሉ ስራዎቻቸው ውስጥ እንደሚያሳዩን ከሆነ የኢትዮጵያ የዘመናዊነት መሰረት ከሽፏል ወይም ደግሞ የተነሳበትን ግቦች ማሳካት አልቻለም።
ይሄ ደግሞ ለምንድን ነው ስንል የኢትዮጵያ የዘመንነት ፕሮጀክት መጨረሻ ላይ ደረሰባቸውን ሁለት ድምዳሜዎች ያሳዩናል። በአንድ በኩል የኢትዮጵያ የዘመንነት ፕሮጀክት ያመጣው ካልቸራል ዲስሎኬሽን ነው። ሁለተኛው ደግሞ የኢትዮጵያ የዘመንነት ዲስኩር ዋና ውጤቱ ራዲካሊዝም እንደሆነ ነግሩናል ማለት ነው። ስለዚህ እነዚህን ሁለት ነገሮች ነጣጥለን በሚያያቸው ጊዜ በኢትዮጵያ ውስጥ ያለን የዘመናዊ የሆነ የፖለቲካ ስርዓት፣ የማህበረሰብ አኗኗርና የትምህርት ስርዓት የኛን ማንነት የሚያጣጥል ቦስተርናይዜሽን ወይም ደግሞ የምዕራባውያን የፖለቲካ ፍልስፍና ሪዮት ዓለምና አይዲዮሎጂ ላይ በመከተል ላይ የተመረኮዘ ፍልስፍና እንደሆነ ይነግሩናል። ስለዚህ ራሳችንን ሆነን የምናሳድግበት መንገድ ሳይሆን ያመጣልን ካልቸራል ዲስሎኬሽን ወይም ደግሞ የባህል መነቀል ከራሳችን ጋር ኤሊኔትድ እንድንሆን ስትሬንጅድ እንድንሆን ወይም ደግሞ ራሳችንን እንድናጣ የዘመናዊነት ዲስኩራችን እንዳስቻለን ሊያሳዩን ይሞክራሉ ማለት ነው። ሁለተኛው ደግሞ የኢትዮጵያ የዘመናዊነት ዲስኩር ዋና ውጤቱ እንደ ፕሮፌሰር መሳይ ከበደ ከሆነ ጽንፈኝነት ነው። የተማሪዎች ሙቭመንት ለመከተል የሞከረው ፍልስፍና ማርክሲዝም ነው። ማርክሲዝም ደግሞ መቻቻልን፣ አኮሞዴሽንን፣ ፕሉራሊዝምን የሚያመጣ ፍልስፍና ሳይሆን በተለያዩ ጽንፎች መካከል ግጭትን የሚያመጣ አዲስ አይነት የፖለቲካ ርዕዮተ ዓለምና ፍልስፍና በኢትዮጵያ ውስጥ እንዳመጣ ያሳዩናል ማለት ነው። ስለዚህ የሀገሪቱ የዘመናዊነት ዲስኩርና ፕሮጀክት ዋና ዋና ግቦቻችንን ማሳካት ሳይሆን በሀገሪቷ ውስጥ የመደብ ግጭት፣ የመደብ ስትራግል እና የብሔር ብሔረሰብ ጥያቄን እንዳመጣ ፕሮፌሰር መሳይ ያሳዩን ይሞክራሉ ማለት ነው። በዚህ ላይ ጨምረው ደግሞ ሌላ የኢትዮጵያ የዘመናዊነት ፕሮጀክት ምን እንደሆነ ሊያሳዩን የሚሞክሩት ታዋቂው ሂስቶሪያን ፕሮፌሰር ባህሩ ዘውዴ ናቸው። እንደ ፕሮፌሰር ባህሩ ዘውዴ ያሉ ሂስቶሪያኖች ዋናው ሊሚቴሽናቸው ምንድን ነው? ስለ ሞደርኒቲ ሲያወሩ ሞደርኒቲን ሂስቶሪካል እንደሆነ ወይም ደግሞ ሞደርኒቲ ክሮኖሎጂካል እንደሆነ ካታጎሪ አድርገው ነው የሚነግሩ። ስለዚህ ሞደርኒቲን እንደ ህሊና ብርሆት፣ ሞደርኒቲን እንደ ግለሰብ ነፃነት፣ ሞደርኒቲ ወይም ዘመናዊነትን አንድ ግለሰብ ምክንያታዊ በሆነ መንገድ ራሱንና አካባቢን የሚለውጥበት መንገድ አድርገው ሳይሆን የሚረዱት በጊዜ ሂደት ላይ ተመርኩዘው ቅድመ ዘመናዊ፣ ዘመናዊና ድህረ ዘመናዊ ሂደቶች እንዳሉ፣ ምዕራባዊ ዓለም የዘመናዊነት መገለጫ እንደሆነ፣ በሌሎች ዓለም ክፍል የሚኖሩ ማህበረሰቦች ደግሞ የዘመናዊነት ዲስኩር ውስጥ ለመግባት ምዕራባውያንን መከተል ብቸኛ የሆነ መፍትሄያቸው እንደሆነ ይነግሩናል። በአንድ ስራቸው ውስጥ ፕሮፌሰር ባህሩ ዘውዴ እንደሚያሳዩን ከሆነ በአዲሱ ዘመን ላይ በሚሊኒየም በኢትዮጵያ ሚሊኒየም ላይ ሆነ የኢትዮጵያን የዘመናዊነት ፕሮጀክቶች ወይም ደግሞ ተቃርኖዎች ማየት እንችላለን። ይህን ደግሞ ለማየት ሁለቱን ዘርዓ ያዕቆቦች ማየት እንዳለብን ፕሮፌሰር ባህሩ ዘውዴ ነው። በአንድ በኩል ንጉሱን ዘርዓ ያዕቆብ ያሳዩናል፣ በሌላ በኩል ደግሞ ፈላስፋውን ዘርዓ ያዕቆብ ያሳዩናል። ንጉሱ ዘርዓ ያዕቆብ ሴንትራላይዝድ የሆነ ኦቶሪታሪያን የሆነ እና ስልጣንን በሙሉ የሚጠቀልል አህዳዊ የሆነ ስርዓት ለመገንባት የሞከረበት የዘመናዊነት ዲስኩር እንዳመጣ ይነግሩናል። በሌላ በኩል ደግሞ ፈላስፋው ዘርዓ ያዕቆብ በህሊና ብርሆት፣ በማህበረሰባዊ ፍትህና በግለሰብ ነፃነት ላይ የተመረኮዘ ሌላ የኢትዮጵያ የዘመናዊ ዲስኩር ሊያዳብሩ እንደሞከረ ሊያሳዩን ይሞክራሉ ማለት ነው። ከዚህም በተጨማሪ ፕሮፌሰር መስፍን እንደሚያሳዩን ከሆነ የኢትዮጵያ የዘመናዊነት ፕሮጀክት በአጠቃላይ ከሽፏል። ከሽፏል በሚሉበት ጊዜም ደግሞ የተለያዩ ምክንያቶችን ያስቀምጡልናል። በዋናነት ሁለት ነገሮችን ያስቀምጣሉ ፕሮፌሰር መስፍን። መጀመሪያ ላይ እንደ ማህበረሰብ ያልመለስናቸው ጥያቄዎች አሉ። ሁለተኛ ላይ ደግሞ የኢትዮጵያ የዘመናዊነት ፕሮጀክት መክሸፉን የምናየው ማህበረሰባዊ የለውጥ መስመር ወይም ደግሞ ፕሮግረሲቭ የሆነ ፓዝ መቅረጽ አለመቻላችን የዘመናዊነት ዲስኩርና ሂደታችን በአጠቃላይ እንደከሸፈ ያሳየናል ማለት ነው።